በጋ ሁለተኛ የዝናቡ ወቅታቸው በሆኑ አካባቢዎች ከመደበኛው በታች የዝናብ መጠን ሊኖር እንደሚችል ተጠቆመ ህብረተሰቡ ከብሔራዊ የሚቴዎሮሎጂ ኤጀንሲ የሚሰጡትን ቅድመ ትንቢያዎችና ማስጠንቀቂያዎችን በንቃት በመከታተል ተግባር ላይ እንዲያውል የውሃ መስኖና ኤነርጂ ሚኒስትር ዴታ ዶክተር አብርሃም አዱኛ ጥሪ አቀረቡ በጋ ሁለተኛ የዝናብ ወቅታቸው በሆኑ የአገሪቱ አካባቢዎች ላይ ከመደበኛው በታች ዝናብ ሊኖር እንደሚችል ተጠቆመ ሚኒስትር ድኤታው በብሔራዊ የሜቴዎሮሎጂ ኤጀንሲ አዘጋጅነት ትናንት በአዳማ ከተማ በተካሄደው የምክክር መደግ ላይ እንደተናገሩት የሀገራችን ሁለንተናዊ የልማት እንቅስቃሴና የእድገት ጉዞ ማስቀጠል የሚቻለው የጀንሱ የሚሰጠውን የሚቴዎሮሎጂ አገልግሎትን በየደረጃው የሚገኙ ተጠቃሚዎች ተገንዝበው በአግባቡ ጥቅም ላይ መዋል ሲችሉ ነው የተጠቃሚው ማህበረሰብ ግንዛቤ ከማሳደግ አንጻር የኤጀንሲው ሚና እንደተጠበቀ ሆኖ ባለድርሻና ተባባሪ አካላት እንዲሁም ተጠቃሚዎችና የሚዲያ አካላት እጅግ ወሳኝ ድርሻ አላቸው ብለዋል ኤጀንሲው የሚሰጣቸውን የቅድሚያ ትንቢያዎችና ማስጠንቀቂያዎች በየደረጃው ለሚገኙ ፖሊሲ አውጪዎችና ለመላው ህዝብ ቅድመ ዝግጅት እንዲያደርጉ አቅጣጫ የሚጠቁሙ በመሆኑ ኤጀንሲው ትንቢያዎችን ከማዘጋጀት አንጻር እያከናወናቸው ያሉ ስራዎች አጠናክሮ ሊቀጥል ይገባል ሲሉም ሚኒስትር ዴታው አሳስበዋል